ነፍሴ ነው የምትመለሰው። ላንመለሰው ለቀጥር ወሁወ ለዚ የተወፋኩም ቢለይሊ ወየዕሙ ማ ጀረሕቱም ቢነሃር ثመ የብዓሱኩም ፊህ ሊቁዳ አጀሉን ሙሰማ ثመ ኢለይህ መርጅዑኩም ثመ ዩነቢኡኩም ቢማ ኩንቱም ተዕመሉን وهو القاهر فوق عباده ويرسل عليكم حفظة حتى إذا جاء أحدكم الموت توفته رسلنا وهم لا يفرطون ثم ردوا إلى الله مولاهم الحق ألا له الحكم وهو أسرع الحاسبين قل من ينجيكم من ظلمات البر والبحر تدعونه تضرعا وخفيا لئن أنجانا من هذه لنكونن من الشاكرين قل الله ينجيكم منها ومن كل كرب ثم أنتم تشركون قل هو القادر على قل هو القادر على لست عليكم بوكيل لكل نبأ مستقر وسوف تعلمون وإذا رأيت الذين يخوضون في آيات فأعرض عنهم حتى يفوضوا في حديث غيره إنكم إذا مثلهم إن الله جامع المنافقين والكافرين في جهنم جميعا يا لكريستوس يسوس على جنته يا لكريستوس ልጃቸው በኢሳ ወይም በኢየሱስ ነብይነት ያላመነ ሰው ሰላም፣ እንዴት ነው? ደህና ነህ? አለኝ። እሺ፣ እሺ። እስልምና ለመቀበል ወስነሃል ወይስ ጥያቄዎች ምናምን አሉ? እሺ፣ ለመቀበል ወስነሃል? እሺ፣ የምለውን እየተከተልከኝ አብረህ በል። እሺ፣ አሽሃዱ አላ ኢላሃ ኢላላህ وأشهد أن محمدا رسول الله هون يسمعال بدل بايدلا يملو هون يملو يسمعال بايدلا እሺ፣ አሁን ያልኩህን አረበኛ ቃል ትርጉሙልን። Thank you.
እሺ መርሐባ ዋትስአፕ ነበር ይለው ተቋረጠ መስሎኝ ተጨርሰለ ሻዳ ብሎ ተሰለ ይላል ማለት በኢየሱስ ነብይነት ማመን ግዴታ ነበር። አሁንም ግዴታ ነው። ወደፊትም ግዴታ ነው። የኢየሱስን ነብይነት ያስተባበለ ሰው ፈጽሞ የመዳኛ መንገድን አያገኝም። እንትን አይደለም። በኢየሱስ እመኑ የሚል አጌታቸው ከሆነ በነብይነቱ እመኑ ለማለት ነው። ራሱ ገልጿል። ይሄ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ሄዳችሁ ተመልከቱት። አንድና ብቸኛ አምላክ አለኝ እያለ ራሱ ገልጿል። እኔ ደግሞ እርሱ መልእክተኛ ነኝ እያለ ገልጿል። ከዚህ በላይ ምን ያደርግ ይህ ሰው? وهذه هي الحياه الابديه الى الذي قالوا لي يچنچ زلالماوي هيوت على يسوع ان يعرفوك انت على انت نماواقاچو ياله ودامناكو ملكته الاله الحقيقي وحدك عندنا بቸኛ اونተኛ املاك انت ብቻ መሆነህን ሲያውቁ ግዜና ويسوع المسيح الذي ارسلته عندهم انت የላከውን መልእክተኛ ኢየሱስን ማወቃቸው ጀምር ነው የዘላለማዊ ህይወትን የሚያስገኛቸው ይላል አያችሁ አይደለም አንድና ብቸኛ ወለተኛ አምላክ አንተ መሆነህን ማወቃቸው ይያለ ወደ አምላኩ ተናገረ እንዲሁም አንተ የላከውን መልእክተኛ ኢየሱስን ይያለ ራሱን ገለጸ እንዴ ነው አይደለ ከዚህ በበለጠ በምን ይገለጽላቸው እንደዚህ ሰዎች ደሪያ ዳሰት ቻ አይደለም እሺ ልሰው ሌላ ቦታ ላይ ምን ይላል አነማ جئت لانقض انما جئت لاكمل الى اني نبياتن حقيقات لشر المتهم ለሸር የመጣው አይምሰላችሁ ላዘርክ እንጂ ያላ ተናገረ። ይሄ ማለት ለክ እንደ ቀደምቶቹ ነብያቶች በነሱ ፋና ላይ የተላከው ጭርሻ ነብይ እንደሆነ ገለጸ። እንት ነው አይደለም? ለዚያም ነው አምላክ አላህ Subhanahu Wa Ta'ala ምን አለ? መልመሲህ ኢብኑ መርየም الا رسول قد خلت من قبله الرسل على የማርያም ልጅ ኢየሱስ ለክ ከርሱ በፊት እንዳለፉት ነብያቶች እንጂ ሌላ ነገር አይደለም። አምላክ ያምላክ ልጅ አይደለም ይላል። እሺ እና ይሄ ነው እ በተረትና በተረትና ሆነት በሌለው ትረካ ማምለጥ አይቻልም። ሁነተኛ ማምለጫ ኢየሱስ ክርስቶስ ይመስገን ስራ ነው። ከምድር የምታመልጠው ወገን ከሞት ልትረይ ነው አይደለ? የሰው ልጅ ሞት የተፈረደበት በአዳም ኃጢአት ነው ብላችሁ ታስባላችሁ አይደል? ምስኪን አጠቃላይ ፍጥረታቶች ሁሉ ግኝቶች ከመሆኑ እንደመሆናቸው መጨረሻ አላቸው። ይሄንን አይምሩ አይምን ነው አይምሩ አይማሮትን የማያውቅ ሰው የሚያገናዝበውና የሚያገኘው ነገር ነው። ግልጽ ነው። አምላክ ጅማሬ የለውም መጨረሻም የለውም። ጅማሬ ያላቸው ፍጥረታቶች ግን መጨረሻ እንዳላቸው እንደው አይማሮትን የማያውቅ ሰው ብትጠይቀው ይሄንን አያውቅም፣ በደንብ አድርጎ ያውቃል። ስለዚህ አዳም በዚያች በኃጢአቱ ምክንያት ሳይሆን ሞት የተፈረደበት ገና ፍጡር ነው ከመባሉ ጀምሮ መጨረሻ እንዳለው የተፈረደበት ነገር ነው። መላእክቶች ለምሳሌ ይሞታሉ፣ መጨረሻ አላቸው። እና ሞት የተፈረደባቸው እነርሱ ኃጢአት ሰርተው ነው በፍጹም ፍጥረታት ስለሆኑ ፍጡር ወደ መጨረሻ ማረቂያ አለው። ግልጽ ነው አይደለ? ይህ ነው የሰው ልጅ አጠቃላይ ሞት የተፈረደበት። አዳም መቼ እንደሆነ ታውቃላችሁ? ሰማይና ምድር ከመፈጠራቸው ከ50 ሺህ ዓመት በፊት የዛኔ ነው። የዛኔ ተጽፎ አልቋል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ሲገልጹ ምን አሉ? كتب الله مقادير الخلائق قبل خلق السماوات والارض ب50 الف سنه አሉ። አላህ ሰማይና ምድርን ከመፍጠሩ ከ50 ሺህ ዓመት በፊት ዓለም ላይ የሚከሰቱ ክስተቶችን ሁሉ እንዳለ ጽፎ ጨርሷቸዋል ብለዋል። ልብ በሉ፣ አዳም ይፈጠራል፣ ከዚያም ይወርዳል፣ ከዚያም ይሞታል፣ የሞት ፍርድ ምናምን። ይሄ እንዳለ ሰማይና ምድር ከመፈጠራቸው ከ50 ሺህ ዓመት በፊት የተወሰነ ውሳኔ እንጂ አዳም የዛኔ ኃጢአቱን በሰራ ጊዜ የተወሰነበት ነገር አይደለም። ከሞት መዳን ከፈለግ ዳግም ላለመሞት በኢየሱስ ምን ጀማዓ ላ እንደ ቀደምቶቹ ነብያቶች አስተምህሮ ይዞ የመጣ ነብይ ነው። ራሱ እየገለጸ ነው። አንማጀቱ ለንቁድ እንደማጀቱ ለከምል እኔ ነብያቶችን ህግጋት ልሽር አይደለም የመጣሁት ማለት በእነርሱ ፋና ላይ የሚሄድ ነብይ እንደሆነ ነው የምትረዱት። ግዝር አይደለ? እና ይሄ ነው
وكان الله بما تعملون بصيرا. مرحبا.